በፖርቱጋል እግር ኳስ ላይ አሁን ብቅ ያሉ ለወደፊቱ ደግሞ ትልቅ ተስፋ የተጣለባቸው ዋንጫዎች መውሰድ የሚያውቁበት ወጣት ተጫዋቾች የሚያምኑት ወጣቱ አሰልጣኝ ሮቢን አሞሪም ኦልትራፎርድ ደርሰዋል። በዘመናዊ እግር ኳስ ላይ ከቅርብ ዓመታት ወዲህ ወጣት አሰልጣኞች በተላላቆቹ ክለብ ውስጥ እየገቡ ይገኛሉ። ለወጣቱ ፖርቱጋላዊ የስፖርቲንግ ሊዝበን አሰልጣኝ ሮቢን አሞሪም የዚህ አንዱ ማሳያ ነው። ባሳለፍነው ክረምት የመርሲሳይዱ ክለብ ሊቨርፑል ከአሰልጣኝ የርገን ክሎፕ ጋር ሲለያይ በእኛ አሰልጣኝ ተሸንፎ ነበር። ከዛም በተረፈ ማንቸስተር ሲቲ ፔፕ ጋርዲዮላን የሚያጣቸው ከሆነ አሞሪም የወደፊቱ የሲቲዝኖቹ አሰልጣኝ ይሆናሉ ተብሎ ታስበው ነበር። የ39 ዓመቱ ወጣቱ አሰልጣኝ አሞሪም በዛም የሚባል የማሰልጠን ልምድ ባይኖራቸውም የወደፊቱ ትልቅ ተስፋ የተጣለባቸው ለመሆን በቅተዋል። የቀድሞው የቤኒፊካና የፖርቱጋል አማካይ አሞሪም እንደ አውሮፓውያኑ ዘመን ቀመር 2018 ላይ በ32 ዓመታቸው በጉልበት ጉዳት ምክንያት እግር ኳስ በቃኝ ብለው ወደ አሰልጣኝነቱ ሙያ አዛው ፖርቱጋል የሚገኘውን ስፖርቲንግ ብራጋን በማሰልጠን በ65 ዓመት የእግር ኳስ ታሪክ ውስጥ ቤኒፊካን እያሸነፉ ታላቅ አሰልጣኝ ተብለዋል። በዚህም ድንቅ የአሰልጣኝነት ተሰጧቸው የተደመመው ስፖርቲንግ ሊዝበን እንደ አውሮፓውያኑ ዘመን ቀመር በ2020 የውድድር ዓመት በዋና አሰልጣኝነት ቀጠራቸው። እነሆ ሰውየው በመጡ በ24 ወራት ቆይታቸው የፖርቱጋሉ ክለብ ስፖርቲንግ ሊዝበን ከ210 ዓመታት በላይ ሲመኘው የነበረውን ፕሪሚየር ሊጋ እንዲያሳካ አደረጉት። አሰልጣኝ ሮቢን አሞሪም በዘንድሮ የውድድር ዘመን ስፖርቲንግ ሊዝበንን እየመሩ ያደረጓቸውን 9 የሊግ ጨዋታዎች በማሸነፍ በ27 ነጥቦች ሊጉን እየመሩም ይገኛሉ። አሁንም ሰውየው በታላላቆቹ የአውሮፓ ክለቦች አይን ውስጥ ናቸው። ታዲያ እኚህ አሰልጣኝ ብዙዎች እንዲህ ይሏቸዋል፣ በጣም ትሁት፣ አስተዋይና በጣም ግልጽ የሆነ አስተሳሰብ አላቸው ይላሉ። ፖርቱጋላዊ የቀድሞው የሊቨርፑል ተከላካይ አቤል ዣቪየር የአሰልጣኝ ስልጠናዎችን አብረው በሰለጠኑበት ወቅት ገና ከጀምሮ በሚያደርጓቸው ስልጠና አደነቅ ነበር ሲል ይመሰክራል። አሞሪም እንደ ስፖንጅ ነው ይላሉ። ከስልጠናና ከስብሰባ በኋላ በቤታቸው ውስጥ ሆነው ለሁለት ሰዓታት ያህል ጨዋታዎችን በመመልከት ስለ እግር ኳስና ተያያዥ ጉዳዮችን በማንበብ አዳዲስ ነገሮችን መማር ከሚችሉ ሰዎች ጋር ማሳለፍ ይወዳሉም ይባላል። በዘንድሮው የውድድር ዘመን ስፖርቲንግ ሊዝበን በ9 የሊግ ጨዋታዎች 30 ግቦችን በተጋጣሚዎቹ ላይ ሲያስቆጥር የተቆጠሩበት ግን 2 ግቦች ብቻ ናቸው። ሙያቸውን ከጆዜ ሞሪኖ ተምረው ሊሆን ይችላል። ታዲያ እኚህ ሰው ቀድሞውንም ከማንቸስተር ዩናይትድ አሰልጣኞች ጋር ለተግባራዊ ልምምድ ይገናኙ እንደነበር ይታወቃል። ቢሆንም አሰልጣኙ የእግር ኳስ መርሃቸው ከዚህ የበለጠና የተለየ እንደሆነ እሙን ነው። የአሰልጣኝ አሞሪም የአጨዋወት ዘይቤ በፕሪሚየር ሊግ ውስጥ ባሉ በርካታ ተጫዋቾች ዘንድ የተለመደ ነውም ይባላል። ይህም አዲሱ የማንቸስተር ዩናይትድ ፈራሚ ማኑኤል ኡጋርቴ፣ የማንቸስተር ሲቲው አማካይ ማቲያስ ኑኔስ፣ የቶተንሃሙ ፔድሮ ፓሮ እንዲሁም የባየር ሙኒኩን ጃኦ ፓሊንሃን የመሳሰሉ የ2021 የውድድር ዓመት የዋንጫ አሸናፊ ሲሆኑ የቡድኑ አካል ነበሩ። ለመሆኑ ሮቢን አሞሪም ምን አይነት አጨዋወት ይከተላሉ የሚለውን ስንመለከት አሰልጣኝ ሮቢን አሞሪም በ343 እንዲሁም 3421 የአጨዋወት አስተላለፍ እንደሚመርጡ ያላቸው ቁጥራዊ መረጃዎች ያሳብቃል። አሰልጣኙ ኳስ የሚቆጣጠር ተለዋጭ የማጥቃት ባህሪ ያለውና ጠንካራ የመከላከል መሰረት ያለው ቡድን በመገንባት ይታወቃሉ። ታዲያ ከሰር አሌክስ ፈርጉሰን በኋላ 8 ያህል አሰልጣኞችን የቀያየረው ቲያትር ኦፍ ድሪምስ በወጣቱ አሰልጣኝ ሮቢን አሞሪም ይሳካለት ይሆን?